ሰላም ጠያና ውድ ተመልካቾቻችንና አድማጮቻችን ከኦሮሚያ የደረሱንን ዘገባዎች ይዘን ቀርበናል ከዘገባዎቹ ጋር ደጀኔ በምዕራብ ሸዋ ዞን በአምቦ በቄሮ የኦሮሞ ወጣቶች የተጠራው የነጋዴዎች የስራ ማቆም አድማ ዛሬ ሰንጆ ተግባራዊ መሆን ጀመረ የነጋዴዎች የስራ ማቆም አድማው አላማ የወያኔ መንግስት በነጋዴዎቹ ላይ የጫነው ከአቅም በላይ የሆነ ግብር ክፍያ ነው በዚህ መሰረት ዛሬ ሰኞ የአምቦ መንገዶች ጭር ብለዋል ሆቴሎች ሱቆች ተዘግተዋል የትራንስፖርት እንቅስቃሴ ቆመዋል የፓትሮል መኪናዎች ብቻ ናቸው ከተማ ውስጥ ላይታች በማለት ላይ የምገኙት ተብለዋል የአምቦ ምንጮች እንደገለጹት ሁሉም ይቻላል ብለው የተነሱ ቄሮ የኦሮሞ ወጣቶች የንግዱ ህብረተሰብና የአምቦ ነዋሪዎች አንድ ላይ በመሆን የከተማው አገልግሎት እንቅስቃሴ እንድቋረጥ አድርገዋል አገልግሎት እየሰጠ ያለው የኢትዮጵያ ንግድ ባንክ ብቻ መሆኑም ተነግሯል። ከወለጋ ወደ ፍንፍኔ ከፍንፍኔ ወደ ወለጋ የምደረግ የተሽከርካሪዎች እንቅስቃሴ የለም ብለዋል የአምቦ ምንጮች በጉደር ደግሞ በትልቅነቱ የምታወቀው የገበያ ቀን ሳካሄድ ቀርቷል በጉደር ከተማም ንግድ ቤቶች ተዘግተዋል የትራንስፖርት እንቅስቃሴዎች ተስተጓጉሏል ጤሮ የኦሮሞ ወጣቶች ከአምቦ ባስተላለፉት ጥሪ ተመሳሳይ የተጠናከረ እንቅስቃሴ በመላው ኦሮሚያ እንድቀጣጠል ጠይቀዋል በኦሮሞ ፕሮቴስት ወይም የተቃውሞ እንቅስቃሴ የትውልድ መዲና ም ተመሳሳይ እንቅስቃሴ እንደምታይ የግንጭ ምንጮች ገልጿል በግንጭ ሆቴሎች ሱቆች ተዘግተዋል የተሽከርካሪዎች እንቅስቃሴም ተቋርጧል በስርዓቱ ተሽከርካሪዎች ላይ ጉዳት መድረሱም ተነግሯል በዚያው በምዕራብ ሸዋ ዞን ጌዶ ከተማ የንግድና ሌሎች አገልግሎቶች ተቋርጧል የጌዶ ምንጮች ነዋሪዎች ያሳዩትን አንድነት አድንቋል በከተማው የምታየው የአጋዚና አድማ በታኝ ኃይል ቁጥር እጅግ ብዙ መሆኑን የጌዲዮ ምንጮች አመልክተዋል ወደ ደቡብ ምዕራብ ሸዋ ስናልፍ በደቡብ ምዕራብ ሸዋ ዞን በወሊሶ የወያኔ መንግስት በንግዱ ህብረተሰብ ላይ የጫነውን የግብር ጭማሪ በመቋወም በወልሶ ከተማ የአገልግሎት መስጠት እንቅስቃሴ ተቋርጧል ቄሮ የኦሮሞ ወጣቶች ከወልሶ እንደገለጹት በወልሶ ና በፍንፍኔ መካከል የተሽከርካሪዎች እንቅስቃሴ ተስተጓጉሏል የወልሶ ነጋዴዎችም ሱቆቻቸውን ዘግቷል። አጃጆች አገልግሎት አቁመዋል አንዳንድ የመንግስት ተሽከርካሪዎች ብቻ ይንቀሳቀሳሉ ተብለዋል የኦሮሚያ ፖሊሶች ቡድን በቡድን ሆነው በየአካባቢው ይንቀሳቀሳሉ ተብሏል በወልሶም በጣም የምገርመው ይላሉ ቄሮ የወልሶ ወጣቶች በወልሶ አንድ አነስተኛ ሆቴል ባለው ብሔረተኛ ነጋዴ ላይ ሶስት ሚሊየን ብር ግብር መጫናቸው ነው ሆቴሉ ብሸጥ እንኳን ሶስት ሚሊየን ቀርቶ አንድ ሚሊየን አያወጣም ብለዋል የወያኔ መንግስት አላማ ኦሮሞዎችን ሙሉ በሙሉ ከንግድ አለም ማስወጣት ነው ብለዋል የወሊሶ ወጣቶች በወሊሶና በአምቦ መካከል በምትገኘው የጊንጪ የወንጪ ወረዳ ዋና ከተማ በጭቱም የንግድ እና ሌሎች አገልግሎት ሰጪ ተቋማት ስራ ማቆማቸውን ከስፍራው የደረሰን ዘገባ አመልክቷል በንግዱ ህብረተሰብ ላይ የተጫነው የግብር እዳን በመቃወም ትላንት በጉጂ ዞን ቡሌሆራ ከተማ የተካሄደውን የተቃውሞ ሰልፍ ተከትሎ ቡሌሆራ በአጋዚ ቁጥጥር ስር መውደቋን ከስፍራው የሚደርሱን መረጃዎች ያመለክታሉ ትናንት በቡሌሆራ ንግድ ቤቶች በሙሉ ተዘግተው ነበር ሰላማዊ ሰልፉን ተከትሎ የተኩስ ድምፅ ይሰማ እንደነበርም በቦታው የነበሩ ምንጮች ገልጸዋል እንግዲህ ውድ ተመልካቾቻችንና አድማጮቻችን በንግዱ ህብረተሰብ ላይ የተጫነውን የግብር እዳን በተመለከተ ከተለያዩ የኦሮሚያ አካባቢዎች የምደርሱንን ዘገባዎች ይዘን ተመልሰን እንመጣለን እስከዚያው ደናቆዩን